ታዲያስ አዲስ የስትሮክ ህመም ጉዳይ እንግዲህ መዲናችን ኤክሶን ስትሮክ ሴንተር ነው የሚኖራትና ከስትሮክ ህመም ጋር በተገናኘ የታመሙ ህመሙ ያጋጠማቸው ሄደው የሚታከሙበት ነው። ለየት ያለ ህክምና በሀገራችን የመጀመሪያው ዘንድ ነው። ዶክተሩ ራሳቸው ከአሜሪካን የመጡት በጣም ደስ ይላል። ስለዚህ እንደው ስለ ህክ እንደው ስትሮክ ምንድነው? ብዙ ጊዜ ውጥረት መጥፎ ነው አይደል? ይሄ መጨናነቅ በጣም ስራ ማብዛት በጣም ብዙ አደጋዎችን በጤና ላይ ጠንቅ ሲሆን እንሰማለን። ያንቺን የስትሮክ ግምት ንገረኝና ዶክተሩን ስናገኛቸው ምን የሚያመጣ አንድ ነው እና ዋናው ውጥረት ነው ይመስለኛል። ውጥረት አለ። ከዛ ከጤና ጋር የሚገናኙ እንደ ደም ግፊት፣ የኮሌስትሮል መጠን እነዚህ ነገሮች ለዚህ ህመም አጋላጭ እንደሆኑ የተለያዩ የጤና ባለሙያዎች ሲናገሩ ሰማለሁ። ግን ይሄ ውጥረት የምትለዋ ነገር በጣም ለዚህ ህመም በከፍተኛ ሁኔታ አጋላጭ እንደሆነሽ ነው ደጋግሞ የጤና ባለሙያዎች የሚያነሱት። ሰዎች ደግሞ በአንድም በሌላም ሲጨናነቁ በጣም ውጥረት ውስጥ ሲገቡ በጣም በትንሽ ነገር ማለፍ የሚችሉበት መንገድ ይያለ ሲጨናነቁ እንመለከታለን። ስለዚህ እንደው ይሄ አዲስ የስትሮክ ሴንተር መከፈት ለመዲናችን ብዙ ህመሞችን በዚህ ብዙ ሰዎችን በዚህ ህመም ስላጣን ምን ማለት ነው የሚለውን በደንብ እንጠይቃቸዋለን። ከመጡት ከአሜሪካ ነው እንግዲህ ዶክተር ወንደሰን ይባላሉ። ስለዚህ ሴንተርና አጠቃላይ ስለ ስትሮክ የሆነ ነገር እስኪንጠይቃቸው ደውል አርገናል። አዎ፣ ይቀጣይ ስልክ መስመራችን ላይ አግኝተናችኋል። ዶክተር እንዴት ነዎት? እንዴት ዋሉ? እግዚአብሔር ይመስገን። እንዴት ዋላችሁ? አለን አለን። ሰላም ነው? ሁሉ ነገር ጥሩ ነው? ሁሉ መልካም ነው። ታይፎ ሁሉ ሰላም ተመስገን። ከስትሮክ ህመም ጋር በተገናኘ በጣም ብዙ ወገኖችን በተለይ አሁን ሲያጠቃን ሰማለን። ለዚህ ህክምና ደግሞ ወደ ውጭ መውጣት ግድ ይላል። ቶሎ ካልተደረሰበት ደግሞ ፓራላይዝ ሁሉ ያደርጋልና የዚህ ተቋም መከፈት ምን አይነት ትርጉም አለው ዶክተር? እሺ፣ በጣም ነው ማመሰግነው ስለ አስገባችሁኝ ሸዋችሁ ላይ። በመጀመሪያ ደረጃ ይሄ ተቋም በአይነቱ አዲስ ነው። እኔም አዲስ ነኝ ማለት ይችላል። ከ22 አመት በኋላ ነው ተመልሼ የመጣሁት ከአሜሪካ ነገር ከአሜሪካን ሀገር ይኖርኩት። አዎ። እና የዛሬ 22 አመት ነው ህክምና የተመረኩት እዚሁ ጥቁር አንበሳ። ከዛ ወደዛው ነው የወጣሁት። ስለዚህ 22 አመት ቆይቼ ሁሉንም ትሬኒንግን እዛ ጨርሼ ብዙ አመት አስተምሬ አሁንም እሰራለሁ እዛም እዚህም ነው የምለው። ግን 80-90% ጊዜን የማሳልፈው እዚህ ነው። ይሄ ሴንተር ኮምፕሬሄንሲቭ ስትሮክ ሴንተር ይባላል አሜሪካን ሀገርም እንደምንለው። ያ ምንድን ነው? ሙሉ የሆነ አሁን ዘመኑ ያመጣቸውን ወይም በሳይንስ በኤቪደንስ በመረጃ የተረጋገጡ የስትሮክ ህክምናዎችን በሙሉ አሜሪካን ሀገር የምሰጣቸውን እዚህ መስጠት የሚያስችለኝ ሴንተር ነው። ለምሳሌ ባጭሩ ለመግለጽ ስትሮክ ማለት አንገት ከአንገት ወደ አንጎል የሚያመሩ የደም ቧንቧዎች ወይም አንጎል ውስጥ ያሉ የደም ቧንቧዎች ሲዘጉ፣ ድንገት ሲዘጉ ወይም ደግሞ እነዚህ የደም ቧንቧዎች ሲፈነዱ ማለት ነው ስትሮክ ማለት። ድንገት ሲዘጉ የደም ዝውውር ይቋረጣል ለተወሰነው የአንጎላችን ክፍል። ስለዚህ ያ የአንጎላችን ክፍል የሚያንቀሳቀሳቸው የሚያናግራቸው የሰውነታችን ክፍሎች ይዘጋሉ፣ ፋንክሽናቸው ተግባራቸው ይቋረጣል። ወይም ደግሞ ያ የደም ቧንቧ ሲፈነዳ አንጎል ውስጥ እንደዚሁ አይነት ተመሳሳይ የአካል ጉዳት ይደርሳል። ስለዚህ በፍጥነት ገብተን ይሄንን ነገር መመለስ የሚያስችል ቴክኖሎጂ የያዘ በቃ የዛሬ ሳምንት ወይም የዛሬ 3 ሳምንት ይቅርታ አሜሪካን ሀገር መለሳለሁ። እዛ የምሰራበትን እቃ እዛ የምሰራበትን ኢኩዊፕመንት መድኃኒቶቹን ጭምር ነው ይዞ ይሄ ሴንተር እየተከፈተ ያለው ማለት ነው። ስለዚህ በዛ ደረጃ ነው የሚኖረው ኢምፓክት። ምናልባት ይህ ተቋም በአፍሪካ ደረጃ 3ኛው ነው። ደቡብ አፍሪካና ግብጽ ላይ ነው ያለው ተመሳሳይ የስትሮክ ህክምና የሚሰጥ ተቋም የሚባል ነገር ሰምተናል። እውነት ነው? ግማሹ ኢኩዊፕመንቱ ትክክል፣ እቃው መሳሪያው ሳውዝ አፍሪካና ግብጽ ብቻ ነው ያለው፣ ወይም ከሰሃራ በታች ያሉ ሀገሮች ውስጥ እዚህ አሁን እኛ ጋር ብቻ ነው ያመጣ ነው። ሰርቪሱ ግን ኬንያም ይሰጣል።
ግን በጣም በጣም ውስን በሆነ መልኩ ነው የሚሰጠው። ለዛውም የኛ የመጣነውን ማሽን ግማሽዋን በመታክል ማሽን ተጠቅመው ሰርቪሱን ይሰጣሉ። ግን በጣም ውስን ነው። በጣም መረጃው ስላለች ለማውቃቸው አጋ ካን ዩኒቨርሲቲ ሆስፒታል ናይሮቢ ውስጥ ነው የሚሰጠው። ወደኞቼ ናቸው ሐኪሞቹ። በጣም ውስን ነው ስለዚህ በባለፉት 3 አመታት ውስጥ ለምሳሌ 10 ሰው የማይበልጥ ሰው ነው ያከሙት። እና ውስንነት ማሽኗም ሰርቪሱ ውስን ነው። ይሄ ግን ግብጽና ሳውዝ አፍሪካ ብቻ ነው ያለው። ባይፕሌን ስዊት ይባላል። እንደው ምን ልበልህ እንደው በቀላሉ ለማስረዳት ለምሳሌ በ737 አውሮፕላን versus የ747 የደብል ዴከሮ የለም እንደዛ አይነት ብሎ ማሰብ ሳይቀል አይቀርም። ምንድነው እንግዲህ ሁለት ስዊት ነው ያለው። ያው ለምሳሌ ናይሮቢ ያለችው እጥፍ ነው ይሄኛው ማለት ይችላል በኢኩዊፕመንት ደረጃ። ስለዚህ ልክ ነህ። በኢኩዊፕመንት ደረጃ ሰብሳሃራን አፍሪካ የመጀመሪያው ነው። እንደ ሰርቪስ ግን እንደ ስትሮክ ሰርቪስ ናይሮቢ ማለት ነው። ሌላ ቦታ የለም ያው ከዚህ በኋላ። የስትሮክ ህመም አንድ ሰው የስትሮክ ህመም እንዳያጋጥመው በራሱ ጥረት ማድረግ ይችላል ወይ ወይስ ማንንም ድንገት ሊያጋጥም የሚችል ህመም ነው ሊባል ይችላል? ትክክል። ይችላል። ስትሮክ ሪስክ ፋክተር አለው። ስትሮክን የሚያመጡ ችግሮች አሉ። እነዚህም ለምሳሌ አንደኛው የደም ግፊት ነው፣ ስኳር፣ ኮሌስትሮል እና ደግሞ አንዳንድ የልብ ችግሮች አሉ። እነዚህ የስትሮክ ሪስክ ፋክተርስ ይባላሉ ወይም ስትሮክን የሚያመጡ ህመሞች ናቸው። እነዚህን መቆጣጠር ከተቻለ ስትሮክን መከላከል ይቻላል። ስትሮክ ፕሪቨንት የሚደረግ ወይም መከላከል የሚቻል በሽታ ነው። እና እርግጥ አንዳንድ ሰው በዘር የሚመጣም አይነት አለ። በጣም ሬር ነው ግን እሱ በጣም ሬር ነው። አንዳንድ ሰው ደግሞ እንደምታውቀው ህጻናት፣ የልብ ችግር ያላቸው ህጻናት ቫልቫቸው ይጎዳና እዛ ቫልቫቸው ላይ ብለድ ክሎት ወይም ደግሞ የረጋ ደም ይሰራና እሱ ወደ አንጎል ተስፈንጥሮ ይሄድና ስትሮክ ያመጣባቸዋል። አሁን እነሱ ያው እንግዲህ መጥፎ እድል ነው ማለት ትችላለህ፣ ወይም መጥፎ አጋጣሚ ነው። እነሱ ይሄን አቮይድ ማድረግ አይችሉም። በእርግጥ የልብ ህክምና የራሱን የቻለ ህክምና ቢኖረውም ግን እንደ አደልት እንደ ከ18 ዓመት በላይ እንደሆነ ብዙ የስትሮክ ተጠቂ ብዙውን ስትሮክ መከላከል ይቻላል። ኢንፋክት 80% በላይ የሚሆነውን ስትሮክ መከላከል ይቻላል። አንዳንዴ እንዲህ አይነት ህመሞች ሲያጋጥም ምልክቱን ባለማወቅ ሰዎች የተለያዩ ቦታዎች ላይ ከሄዱ በኋላ ነው መጨረሻ ላይ ምን ነው ቀደም ብላችሁ በመጣችሁ ኖሮ አይነት ነገር እየተባለ በተለያየ አጋጣሚ የምንሰማቸው ነገሮች አሉ። እና ምልክቱ አሁን ለምሳሌ እንዴት ነው ስትሮክ? ትክክል። አሁን እንደው በቀላሉ ከውጭ ሀገር ፋስት የሚለውን SAST የሚባለውን አክሮኒም ወይም ምህጻረ ቃል ወደ አማርኛ ተርጉሞ የኢትዮጵያ ኒውሮሎጂስቶች ፈጠን በጊዜ የሚል አክሮኒም ወይም ምህጻረ ቃል ሰጥተውታል። ፈጠን በጊዜ ማለት አሁን ፈገግታ ነው። ፈገግታ ሲበላሽ አንዱ ስሜት ነው። ወይ ለምሳሌ አፍህ በግራ ወይ በቀኝ በኩል ጠመም ሲል ደግሞ ጥንካሬ የምትለዋን ጥንካሬ ሲጎል ማለት ነው። ወይ በግራ ወይ በቀኝ በኩል ያለው አካልህ ጥንካሬው ሲጎል፣ ወይ እጅህ ወይ እግርህ ግን በአንድ በኩል ን ደግሞ ንግግር ሲበላሽ፣ ወይ ለምሳሌ አሁን እኔ የምልህ አይገባህም፣ ወይ አንተ የምትለኝ አይገባኝም፣ ወይ ደግሞ አሁን የምለውን ነገር ማውጣት ትክክል አልችልም። ንግግር ወይም ቋንቋ እንደምታውቀው መረዳትም የቋንቋ አካል ነው፣ ማውራትም የቋንቋ አካል ነው። ስለዚህ ከሁለት አንዱ ሲበላሽ ሰውየው ንግግሩ ተበላሽ ይባል። ስለዚህ ፈጠን ፈገግታ ጠ ያው ጥንካሬ የሚለውን ለማለት ነው፣ ዊክነስ ወይም ድካም። ን ደግሞ ንግግር ሲበላሽ። ስለዚህ አንድ ሰው ከፊት ቁጭ ብሎ እየበላ ወይ አፉ ጣመም ካለ ወይ በግራ በቀኝ በኩል ማዝረክረክ ከጀመረ ምራቁን የሚጠጣውን ውሃ አካሉ ደከም ያለ ከመሰለህ፣ በዛ ንግግሩ ደግሞ ዝብርቅ ካደረገ የማይገባው ከመሰለህ፣ እየነገርከው ዝም ብሎ ፍዝዝ ብሎ ካየህ በቃ እሱ ስትሮክ ነው። እና ይሄን ስትሮክ ምልክቶች በቀላሉ አድማጮች እንዲረዱ የምፈልገው ፈጠን በጊዜ የምትለዋን ቃል ቢያውቁ። ፈጠን በጊዜ ማለት በቃ ፈጠን ካለባቸው በጊዜ ቶሎኑ ነው መልክቱ። በአሜሪካን ሀገር ወይም በውጭው ዓለም ፋስት የሚባለው ኤፍ ፌስ ነው። ኤ አርም ዊክነስ ወይም ሌግ ዊክነስ ነው። ኤስ ስፒች ነው። ቲ ደግሞ ታይም ነው። ዴዝ ኖ ታይም ማለት ነው። ስለዚህ ኤስኤኤስ ካለህ ቲ ዴዝ ኖ ታይም ራን 911 ጠርተህ ያው ወደ ሆስፒታል ሂድ ማለት ነው። እነዚህ ናቸው። ይህ አሁን እንግዲህ ዛሬ የነገ ሳምንት የሚከፈተው የስትሮክ ተቋም ኤምሲ ነው አይደል ያለው? የስትሮክ ተቋሙ ስሙ አክሶን ስትሮክ ኤንድ ስፓይን ሴንተር ይባላል። አክሶን አክሶን AXON ነው። አክሶን ማለት የነርቭ አካል ከዋናው ከእንትኑ እስከ ሴንተሩ ከነርቭ ሴንተር
መልእክት ይዞ የሚወጣው የነርቭ ክፍል ነው እና በሱ ስም ነው የተየመነው አክሶን ስትሮክ ኤንድ ስፓይን ሴንተር ይባላል። ሎኬሽኑ ከአሜሪካን ሜዲካል ሴንተር አጠገብ ያለ ሳማሪታን ሰርጂካል ሴንተር ይባላል። ሰርጂካል ሴንተር ነው፣ ሰርጀሪ ሴንተር ነው። እዛ ህንጻ ላይ ነው ያለ ነው እንጂ ራሱን የቻለ ተቋም ነው። ኦ ምን ያህል እንዶ ፈጀል ይባል ይችላል ይሄ ተቋም መሬት ላይ እንዲወርድ? በገንዘብ ደረጃ ምን ያህል ፈጀል ይባል ይችላል ዶክተር? ብዙ ኮምፖነንት አለው ግን እስኪ ዋናው ስለ ኢኩዊፕመንቱ ብቻ ልንገርህና ሌላው እጅግ በጣም ብዙ ስለሆነ የሚወጣው ይሄ አላቂቃዎች ምኖችን ብዙ ስላሉ በየ ደፈቀው ኢኩዊፕመንቱ ብቻውን ግን እቃው ይሄ በእጅ ወይም በእግር በኩል ገብተን አንጎል ውስጥ ድረስ ተጉዘን ሰርጀሪውን ሰርተን የምንወጣበት ኢኩዊፕመንት መሳሪያው ከላይ ጭንቅላት ሳይከፈት ማለት ነው። አሁን አንጎል ውስጥ ዘጋውን ደም ቧንቧ ምን ከፍተው በእጅ ወይም በእግር ውስጥ ገብተን ነው በዛ ጋር አክሰስ እናረግና ኦል ዘ ዌይ ውስጥ ለውስጥ ተጉዘን አንጎል ውስጥ ገብተን አግኝተን ነው የተዘጋውን ደም ቧንቧ ከፍተን ነው የምንወጣው። ወይ ደግሞ የደማ የሚደማም ከሆነ የሚደማውን ጠግነን ከውስጥ በኩል ማለት ነው ነው የምንወጣው። ይሄንን እንድናደርግ የሚያስችለን መሳሪያ ነው እና ይሄ መሳሪያ ውድ ነው። ያው በአሜሪካን ብር ከ1 ሚሊዮን ዶላር ይሆናል። 1.5 ድረስ ይፈጃል። 1.5 ሚሊዮን ዶላር ይሆናል። አዎ ከዛም ይበልጣሉ። የኛ ግን እዛ አካባቢ ነው። ኦ እንግዲህ ልክ የነገ ሳምንት ተመርቆ ሲከፈት ስራ ይጀምራል ማለት ነው ዶክተር? አዎ አክቹሊ ስራ ጀምሯል ሰይፉ። እንትን ምንድነው ያው የነገሮችን ስሙዝ እያደረግን እያስተካከለን ስለቆየን ነው እንጂ እኛ እኔ ከነ ቤተሰብ ሙቭ ካረኩ ያለፈው ኦገስት ነው። ልጆቼም 1 አመት ትምህርት እዚህ ተምረዋል አሳልፈዋል። እኔ ነኝ የምመላለሰው እንጂ በቤተሰብ እዚህ ነው ያለው። ስለዚህ ባለፈው አመት ውስጥ የተለያዩ ነገሮች ትናንሽ መሆኑ ተለቅተለቅ ያሉ ህክምናዎች እናደርግ ነው የቆየ ነው። ያው ዝም ብለን የቆየ ነው ነገሮችን እስኪ በደንብ እናስተካክል የሚጎለንን ነገር እናሻሽል እያልን ነው። እኚህ ሴንተሩ ብዙ ሲያክል በጣም ኮምፕሌክስ የሆኑ የተወሳሰቡ አንጎል ውስጥ የፈሰሱ የደም ቧንቧዎችም ትንጠድን ከርመናል። የኔም ፐርሰናል ትዊተር ፔጅ ላይም አድርጌያቸዋለሁ አንዳንድ ፎቶግራፎችም እና ስንስራ ስለነበረ ስራው ሲካሄድ ነበር ለማለት ነው። አክቹዋል ግን ፎር ግራጁዌሽን እንደ ይባለው ምርቃው ተመርቆ የሚከፈተው ግን የጤና ጥበቃ ሚኒስትሯ ባሉበት የነገ ሳምንት ነው ተብሎ ይጠበቃል። እንግዲህ በጣም ደስ ብሎናል። እንዲህ ብዙ ጊዜ ህመም ሲያጋጥም እዚህ ቦታ ሄዱ እዚህ ቦታ የማለት ነገር ነበር፣ ግን የኢትዮጵያ የሐኪሞች ደሃ አይደለችም የተቋም እንጂ የሚል አስተሳሰብ ያላቸው ሰዎች አሉ። እንደነ ተቋማት ሲኖሩ ደግሞ እንደናንተ አይነት ባለሙያዎች አሉና ለብዙ ሰዎች የመዳን ምክንያት ሆናላችሁ። እግዚአብሔር አግዟችሁ ብለን ተስፋ እናደርጋለን። ስለነበረን ቆይታ ከልብ ነው እናመሰግነው ዶክተር። በጣም ነው ማመሰግነው እኔም ስላስገታችሁ ስላመጣችሁኝ። እንደ ፋይናል አንድ ኩዊክሊ ልበልና ህክምናው ቶሎ ሰው እንዲመጣ እንደው ቢመከር አሁን ምንድነው ሁለት አይነት ህክምና ነው ያለው። አንድ የሚወጋ መድኃኒት አለ ሄዶ የረጋውን ደም ፈልጎ የሚያቀልጥ እጅ ጋር ተወጋውና አንጎል ውስጥ የረጋውን ደም ቧንቧ ሄዶ የተዘጋውን ደም ቧንቧ ብዙ ጊዜ በረጋ ደም ነው የረጋውን ደም ያቀልጠዋል። እሱ ካላቀለጠውና ካልከፈተው ነው እኔ ገብቼ የረጋውን ደም ጎትቼ የማወጣና የደም ቧንቧውን የምከፍተው። አሁን የቅድሙ መድኃኒቱ ያልኩህ እስከ 4 ሰዓት ተኩል ብቻ ነው የሚሰጠው ያ በእጅ የሚወጋው መድኃኒት። ሰርጀሪው ግን እስከ 24 ሰዓት ይቻላል እኔ ገብቼ የማወጣው ማለት ነው። ግን ስትሮኩ በያዘው አሁን አያርግብህ እናንተ ላይ ቢደርስብህ በአንድ ሰዓት ውስጥ ባክምህና በ18ኛው ሰዓት ላይ ባክምህ እኩል አይደለም የሚኖርህ ለውጥ ወይም ሪከቨሪህ ስለሚለያይ ሰዎች ቶሎ እንዲመጡ ጊዜ ያለን ብለው ጊዜ እንዳያጠፉ አንድ ከሆነ ሆስፒታል እንደተላከችልኝ ልጅ በስድስት ሰዓት ያህል መጋኛ ነው ምናምን ብለው ትተዋት ከስድስት ሰዓት በኋላ አካሏ መንቀሳቀስ ሳይጀምር ሲቀር ነው ወደ ሆስፒታል ይወሰዷት እና ይሄ መጋኛ ነው ክፉ ነገር ነው ክፉ መንፈስ ነው የሚለውን አስተሳሰብ ትተን ቶሎ ማምጣት ብንጀምር ታካሚዎችን እና ከፍተኛ ለውጥ ይመጣል ለማለት ነው። በጣም ነው የማመሰግነው። ያ እንግዲህ አድራሻችሁን ለመግለጽ ያህል ምናልባት መደወል ለምትፈልጉ 0944 0940 0940 0940 15 56 06 ነው የሚለው። ሐኪሞች ምን የምንይዘው ይሄን ስልክ ሪሴፕሽኒስት ምናምን የሚባል ጣጣ ውስጥ አንከታችሁ። ምናልባት እኔ ያለኝ ስልክ እሱ መሰለኝ 0944 44 48 01 ኦ እሱም አለ። ግን የሚተሻለው ደግሞ ሐኪሞች የሚይዙት ወይኔ ወይኔ የሚባል ደረቦች የሚይዙት 0940 15 56 06
በጣም ከልብ ከልብ ነው እናመሰግነው ተጨማሪ ማብራሪያዎችን ስንፈልግ ደግሞ እንደውላለን መልካም አመሻሽ ብያለሁ ዶክተር Thank you so much for having me Thank you በያላችሁበት ጊዜ ነው የምንመኘው እንግዲህ ኤክሶን ስትሮክ ኤንድ ስፒን ሴንተር ይከፈት ነው ለከ ነገ ሳምንት ማለት ነው CMC ሆስፒታል ግቢ ውስጥ ነው ስለዚህ ቀደም ሲል ስልካቸውም አለ ስትሮክ ነው ይሄ መጋኛ እንደዚህ አፍ ሲጣመም ይሆነ ብርድ ወይ ደግሞ ብሎ መዘናጋት ምን ያክል ዋጋ እንደሚያስከፍል ነፋስ የሚባሉ ነገሮች እንዳይሸውዱን የህክምናውን ጥበብ ግን ሲናገሩ አላስገርምህም በጣም በያላችሁበት ጥሩ ጊዜ ነው የምንመኘው